رمضان ده حياتي شمع على مماتي، يا رب دعاتي تقبلها عطول رمضان. ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መተናል። ፕሮግራሙ የረመዳን መረጃና መዝናኛ ከሚለው ክፍል ውስጥ አዝናኝ ፓርቱን ያስተላልፈንላችሁ እንገኛለን። ጥያቄና መልስ እንዲሁም የመልከቱ ድድር የሚስተናገድበት ማለት ነው። በዚህ ፕሮግራም እንግዲህ 35 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። ሙሉ ፕሮግራሙ ያን ሰዓት ነው የረመዳን መረጃና መዝናኛ ማለት ነው። እንቀጥል አይደለ ፏድ? እናንተ ጋር ደርሰናል ኢንሻአላህ። ጋዜጠኛ ፏድ ሙሁዲን የት ነው የተማርከው? እስኪ ስለ ፏድ ሙሁዲን ትንሽ አብራራልን። የት እየሰራ ትገኛለህ? የትስ ነው ተመረህ የተመረከው? አሁን እንግዲህ አዲስ አበባ ዩኒቨርሲቲ ነው የተመረከኩት በጋዜጠኝነት። አሁን ላይ እየሰራ ያለሁት በሁድሁድ መልቲሚዲያ ፕሮዳክሽን ውስጥ ፕሮዳክሽን ማናጀር በመሆን ነው እየሰራ ያለሁት። ግን ባለፉት ጊዜያት ላይ አፍሪካ ቲቪ ላይ እየሰራው ሳይመልቲኒስሊ ማለቴ በተመሳሳዩ ሁኔታ የናይት ሾው ነበር አሸገር ኤፍኤም ላይ ባለጅ የሚል እሱንም እየሰራው ነበር። እስከ ቅርብ ጊዜ ድረስ አሃዱ ሬዲዮ ላይ ሪፖርተር ሆኜ እየሰራው ቆይቻለሁ። አሁን ሁድሁድ መልቲሚዲያ ውስጥ የተለያዩ ፕሮግራሞችን እየሰራው እገኛለሁ። በተጨማሪ ፕሮዳክሽን ማናጀር ነኝ። ከረመዳን ጋር ተያይዞ እንደ መግቢያ ያዝናቸው ነገሮች አሉ። በተለያየ ቋንቋ የእንኳን አደረሳችሁ መልእክት ማለት ነው። ባለሳሳት ጋሞኛ ምንኛ ነው የምትለው? ያው የተወሰኑ የደቡብ የሚነገሩ ቋንቋዎችን ችላቸዋለሁ። እስከ ተወሰነ በምችላቸው ቋንቋ በተራተራ ያደረክ የእንኳን አደረሳችሁ አፉታም መጠይቅ ትችላለህ። በዚህ አጋጣሚ በዚህ ቲቪ አፉታም መጠይቅ የምትፈልገው ካለ በአማርኛ አይደለም በእንግሊዘኛም በአረብኛም አይደለም በአራተኛ ቋንቋ በምችለው ቋንቋ ለተመልካች ደስ ባለ ቋንቋ ማለት ነው። አዎ ደስ ባለ ቋንቋ ለተመልካች ሐሹ ሐሳቦን ቸትዳ አገናስ ሳሮንጋትስ ኡባይካ ወላ ግዲዲ ዶሰትዲ ሳሮንጋም ረመዳን ግዳና ኡባስ ግዶ ጋዳ ኡፋይታይስ ማምንኛ ነው ወላይተኛ ወላይተኛ ወላይተኛም ያው ኦልሞስት ያው ተቀራራቢ ስለሆነ ኦልሞስት ይሄንን ነገር በሌላ አይነት እንትን ነው። ይሄ የላቲን ቋንቋዎች ለምሳሌ ሐሹ ጋትስ በጎፍኛ ብዬ ባወራ ወላይትኛ ላይ ስመጣ ሐሹ ጋቲስ ነው ምለው ጋቲስ ብዬ ቀይረዋለሁ። ት ሚሊዮን ቀይረዋለሁ። ጎፍኛ ላይ ስመጣ ጻ ሚል ከሆነ ጣ አላለው ወላይትኛ ላይ። ያ ያ ነገር ስለሚቀያየር ብደግሞም ያው ነው የሚሆነው ነው። ተጅር ነው ባጭሩ። ሀይር ኢንሻአላህ ከረመዳን ጋር ተያይዞ ማንሳት የምትፈልጋቸው ነጥቦች ካሉ አሁንም እድል ልስጥ። ከረመዳን ጋር ተያይዞ እንግዲህ ዩኒቨርሲቲ ከገባባቸው ጊዜያት ነው ማድረሳቸውን አጋጣሚዎች ባነሳ ደስ ይለኛል። ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ገብተን ጆርናሊዝም ግቢ ረመዳን በጣም ያው እነሱም እኛ ጁኒየር ነበር አሚርም ረመዳን በጣም ደስ የሚል ጊዜ ካሳለፍኩባቸው ማድረሳቸው አጋጣሚዎች አሉ ብለህ ብጠይቀኝ ዩኒቨርሲቲ ያለው ነው ያሳለፍኩትና ያልተለመደ ነው። እኛ ግቢ ትንሽ መጠነኛ የባለ ሀብት አይነት ግቢ ነው የምትመስለው። አቡነ ጴጥሮስ ካምፓስ አሁን አፍርሰውት የሚዲያ ኮምፕሌክስ ሊገነባ ነው እየተባለ ነው። እና እዛ ግቢ ውስጥ ነበር ነው ሴቶች የሉም። ሴቶች 6 ኪሎ ነው አድሮም ይመጡት ቦታ ስለሌለ ወንዶች ብቻ የሚያድሩበት የወንዶች ገዳም ይባላል። ያው እዛ በመጸት እንደዛ ነው የሚያወሩት አብዛኛውና እዛ እንደው 6 ኪሎ ካለው ወጣ ያለ ነው። ረመዳን ላይ ሾርባ ይሰራል እንደዚህ ምግቦች ምናምን ተሰርተው የቁርሳችን ዳቦ ምኑ ምኑ ለማታ አራት ድረስ እስከ ፍጣር ሰዓት ድረስ ይሸጋገራልና ያኔ ወጡን ሰርቶ ሲጨርሱ ወደኛ እናስገባው ነበር። ስቶቭ አለ ስቶቭ እንዲመጣ አስደርገን ስቶቭ አለ ዶርማችን ውስጥ ነው። ወጡ ሾርባው ምኑ ምኑ ሳሃኑ ዳቦ ተይዞ ቴምር ምናምን ይዘን ዶርም እናስገባው። ሙሉ የተሰራው ምግብ እኛ ጋር ይገባ ነበር። በእኛ ቁጥጥር ስር ነውና እያሞቅን ከዛ ላይ የተጨለፈ ሁሉ እየገባ ይበላል ይጠጣል። እና አፍተር ሳት ላይ ወሌላው ማንኛውም እኛ 16 ተማሪዎች የሚኖርበት ዶርም አለ አይደል? ወደ 16 17 እና እዛ ሁሉ ይመጣል ደርድረን በሰሃን እንዲነጠፍና የተጨለፈ አያልቅም። አፍተር ላይ ያው እኔ ዋንኛው ትንሽ ሙያ ላይ አልታመም። አይ ማሙቁንም አይችሉ ስላለ ነው አንኑን ቆር ኢንሻአላህ ጥያቄው ላይ እንትና ስነ ልቦና መቁዳትም ጭምር ባለትዳር አይደለም አይደል? አዎ ታቋለ በዚህ የተቀመጠ ነው። አይ ይገጥማል ያለ እንዴ ነው ተጠብቃለሁ። ይሄንን ጥያቄ አንተስ ይያል ጠይቀኝ መቼም። አዎ ኢንሻአላህ በቅርብ እንግዲህ
አስባችኋል? ኢንሻአላህ አላህ ጥሩ ጊዜ ያሳልፈናል። ተዋደን በመከባበር በመቻቻል ያሳልፈናቸው ጊዜያት ናቸው። 3 አመታት አይ ቲንክ እኔ መዛው ረመዳን ሲሆን ጾምም አለ እዚህ ጋር ፈተና ነው አብዛኛው ጊዜ የሚገጥን ፋይናል ኤግዛም እና ከዛ ጋር አስተሳስሮ ማታ አፍጥር ካፍጥር በኋላ ያነበብክ መስገዳችንም በጣም ከባድ ነገሮች ነበር። በእኔ ኑር መስጂድ ቅርባችን ነበር በጣም ይከብደናል ለሚል ነገ ፈተና ነው። እዚህ ጋር ረመዳን ነው መስጂድ ሄደ ተራዊ መስገድ ያሰኛል ደስ ይላል ድባቡ ያንን ጋር በቃ ያለው ትግል አዚህ ደሞ ያለን አብሮነት እናምን አንድ ሰዓት ላይ እንዲሁ ማንሳት አለብኝ ማሰው አንድ ሙሐባ የሚባል ባደኛለ ፍጣር ሰዓት ላይ አዛን አለል ይልለታል ብዙን ጊዜ ለሱ ማን እንጃ በጣም ሰዓቱ ይቆያል አዛን ይበል ይላል በቃ ወጥ እኛ እዚህ ጀማአንን ወጥቼ እኔ አዛን ይላልው አፍጥር እናም ብዙን ጊዜ አዛን ይል ነበርና ባናፈጥርም እና ደስ የሚል ነገር ነበር ለማለት ነው። አይ ኢንሻአላህ ሌላ ቀንም ያው እንጫወታለን እንመለስበታለን ከሰዓት አንፃር እዚህ ላይ እናቆማለን ወደ ጥያቄ እንመለስ አይደለ እሺ ማንሳት ይችላል የቱን ያው ዞሮ ዞሮ እናንተ ነው ያው ነው እነቱማ ያው ነው ቢስሚላህ ከባድ ነው ተጠያቂ መሆን ጠይቀህ እሺ ሁለት ቁጥር ተራ ቁጥር ሁለት ያው ከዜሮ ነው የምትጀምሩት እናንተ እሺ ለህንድ ነጻነት የታገለ ፖለቲከኛና መንፈሳዊ መሪ ማን ነው ማህተማ ጋንዲ ነው ቆንጆ ነው ያንቺን ቃል ሸከነ በረ ቆንጆ ነው ሙሉ ምላሽ ነው የሰጠን ተመልካቾቻችን መልሰውታል ሆድሁድ መልቲሚዲያ ተወካዮቻችን አብዱራህማንና ፈዋድ ማለት ነው ካፍታ ቆይታ በኋላ ተመልሰን እንመጣለን 3 ነጥብ ላይ ይገኛሉ እነ ፈዋድ እነ አሚር ደሞ 18 ነጥብ ላይ ይገኛሉ ማለት ነው ሌሎች ተወዳዳሪዎችም አሉ እዚህ ምድብ ላይ ካፍታ ቆይታ በኋላ መልሳለሁ ወደ ወንድም አብዱራህማን ማለት ነው አብራችሁን ቆዩ رمضان ده حياتي شمع لمماتي يا ربي دعاتي تقبلها طول رمضان ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መተናል የረመዳን መረጃና መዝናኛ የተሰኘ አዝናኝ ፕሮግራም ነው መረጃንም እንዴት ጥያቄና መልስን ያዋዛን ወደናንተ ያቀርብን እንገኛለን ዛ ፕሮዳክሽን ካፍሪካ ቲቪ ጋር በመተባበር ወደናንተ ያዘጋጀ ይገኛል ፕሮግራሙን የመመራው አብዱል ከሪም አብዱረዛቅ ነኝ አብኪ ወይንም እሺ ቀጥታ ወደናንተ ለግባ እሺ ደንግጣል እንዴ እሺ ዛርጋለሁ ምንድነው አብዱራህማን አንተ ሳይህ ምንድነው አሁን ከስም ጋር አያይጂ ያመነሳው ነገር አለ ያው ረመዳን ደሞ ነው መጣን ከረመዳን ጋር ነው ማያይዘው አብሽር አቡኑ ይላል ትዳር ላይ ስትሆንና ከትዳር ውጪ ረመዳንን ማሳለፍ ልዩነት አላቸው ብዙዎች የሚናገሩትም ነገር ነው እና ካንታ እንደበት መስማት የሚፈልገው ነገር ምንድነው ከትዳር በፊት ምናልባትም ከቤተሰብ ጋርም ቆይታ አድርገሃል በረመዳን ከቤተሰብ ወጣህም ላጤም ሆነ ምናልባት ዩኒቨርሲቲ ማካቢ ላይ ያሳለፈሃል አሁን ደግሞ ከባለትዳር ሆነ የልጅ አባትም ጭምር ነህ እና ልዩነታቸውን እስኪ ሶስቱን አብራራልን ቢስሚላህ ያው በመጀመሪያ እንግዲህ ስለሰበሰብከን በጣም ደስ ብሎናል እናመሰግናለን አራታችንም አንድ ግቢ ነው 6 ኪሎ ነው አዲስ አበባ ዩኒቨርሲቲ ተማርነው እና ያው ደረጃ እንት ሊላ ይችላል አመቱ አብዱ የመጀመሪያ የገባው እሱ ነው እንግዲህ እኛ እኔ አንድ ወይ ሁለት ሲኒየር ነው ቀጥሎ ገባለው ፈዋድ አሚራው እንግዲህ እንትናችንም ቢላይም ኦሬዲ አንድ ግቢ ውስጥ ነው የተማርነው እና ያው ስላገኘዋቸው በጣም ደስ ብሎኛል ሁለተኛ እንግዲህ እነሱ ያው የስፖርት ጋዜጠኞች ናቸው ብዙ ጊዜ ስፖርተኞችን ፐርፎርም አላረገም ኦር እንዲህ የተሳሳተ ያሉ ያው ሲያሙ ነው የሚሉት ዛሬ እንግዲህ ጨዋታ ላይ ተገናኝተናል ማለት ነው እንደ ስፖርት እንዳልሆነ ማሳየት እንፈልጋለን ዛሬ እንደው ምን ጥያቄ ወላማት አጥሮብኛል ጥያቄው 10 ጥያቄ ብለ ጠይቅ ደስ ይለኝ ነበር ኸይር ኢንሻአላህ አለ የመልከቶችም አሉ ስቃያቸውን ቀንሰላቸዋል ሁለት ጥያቄ ብቻ አርገና ወደ ጥያቄው ስመለስ ያው ቀደም ያልከው ነው ሁሉም ሰው በርግጥ የሚያቀው ነገር ነው እንዳልከው ነው ያው የሰው ልጅ እንግዲህ እነዚህ 3 ምዕራፎችን ነው የሚያው የሚያልፈው የልጅነት ጊዜ ያለ ቤተሰብ ጋር መታሳለፈው ከዛ ያው በተለይ ደግሞ እንደ ኢትዮጵያ ከዩኒቨርሲቲ ወር ይሆን ከቤተሰብ ወጥተህ የሆነ ስራ ትሰራለህ በዛ ባህል ደግሞ ታገባለህ ያው እነዚህ 3 ነገሮችን ያልፋል እኔም እንደዛ ነው ቤተሰብ ጋር ሲኖር እንደው ከዚሁ በዚሁ አጋጣሚ ሁሌም ረመዳን ላይ ተዚህ የሚለኝ የልጅነት ጊዜ ነው እኔ ወሎ ሀርቡ የምትባል ከተማ ነው ያደኩት ከኬሚሴና ኮምቦልቻ ማህል ላይ እና ያደኩትና እዛ የነበረው ባህል ረመዳን በፊት እኔ ልጅ በነበርኩበት ሰዓት ረመዳን ሊገባ ሲል ያው እንዲህ በሚዲያ አይነገርም ማለት ያው ቃኑ እንዲህ ነው የሚለው ነገር አናውንስ የሚደረግበት አማራጭ ብዙ አልነበረም ከስልምና ጉዳዮች ወር እንዲህ መረጃ ብዙ አይመጣም ነበርና በጨረቃ ሰው ጨረቃ ላይ ያይና 3 ሰዎች እንደምስክር ይዩ ይባላል ቼክ ይደረጋል ከዛ በኋላ እኛ ነን ለከተማው ሰው የምናዳርሰው መኪና ያላችሁ ሰዎች መኪና ይሰጣሉ ለልጆች ከተማው ውስጥ የዞን አላህ አክበር እናም ይላል እንት ተክቢራ ያሰማን ሰው ነገ ረመዳን እንደሚጀምር የምናደርግበት ሂደት ሁለተኛ ደግሞ አዛን ሲባል በቃ መስጊድ ውስጥ ደግሞ እንትን ማፍጠሪያ የሚያመጡ ሰዎች አሉ ዲባላ ሀፍቶች እናም ያቺን የሰደቃ ምግቧን ለመብላት ምን ሮራ ጠሩጫ ከተሰገደ በኋላ ደግሞ ወደ ቤት ምን ሮጣው ነገር በተለይ ቤት ውስጥ ምግብ እንዳለ ያወቅ
እዛም የሚመጣውን ሾርባ ለመጠጣት መስጊድ ውስጥ ያለውን ሽሚያው እናም በጣም ለየት ይላል ዲባቡ ላይ ለመስታተፍ ዲባባ ሁለተኛ ደግሞ እንኳን ሙስሊሙ ክርስቲያን ልጆች ሳይቀሩ የዛን አይበሉም ረመዳን ላይ ብዙ ጊዜ እና ሰላት ሁሉም ተማሪ በቃ ሁሉም ሙስሊም ልጅ ከህፃን ጀምሮ ይጾማል ማን ነው ይሰግዳልና ያ የልጅነት እንትኑ ነው እንደውም አሁን ላይ ብዙም ትዝታ ያለም ስራ ላይ ስለምናሳለፍ ያን ያክል እንደ ረመዳን እንትን ረመዳን የሚለው ነገር አጉልተ ገጠመኝ ብዙም ለማውራት ብዙ አይመቸምና የልጅነት ትዝታ ይበልጥብኛል ስለዚህ ያ በዛ ሂደት ነው የሚያልፈው ትዳር ከዛ ከመጣህ በኋላ እንደገና ከዩኒቨርሲቲ ከወጣህ በኋላ ብቻህን እየሰራህ ነው ከዛ አዲስ አበባ እንደምታውቀው አዲስ አበባ ነው የመጀመሪያ ስራ የጀመርኩትና የታክሲ ምናምን አለ ከስራ ቦታ አታ አጭር ጊዜ ነው የሚኖር በአዛን ሊልበይ ተሮራክ ነው ማፍጠሪያን መስራው ከዛ ሶሮን መስራውና ትንሽ በጣም ይከብዳል ያሰለቻል መንገድ ላይ የሚማፍጠሩ አው ማለት ሁለት ጦርነት ነው የሚሆነው ረመዳን ኢባዳውንም ለማካሄድ ትፈልጋለህ ከዛ ደግሞ ለቀኑ ጉልበት ለማፍራት ምግብ መስራበት በጣም ያሰለቻልና ትንሽ ያስጠላል ከዛ በኋላ አልሐምዱሊላህ እንግዲህ ወደዚህኛው ሲመጣ አቦ ነው ያው የተባለው እንግዲህ ኖህም ይባል ልጅ አለኝ አንድ አመት ወደ አንድ አመት ከሁለት ወር ሆኖታል ያው ለዛ ነው እንግዲህ አቦ ነው ያው እናንተ ናችሁ ነው ይበሉልኝ አላልኩም እዚህ ጋር ወደዚህ ወደ ትዳር ህይወት ሊመጣ እንግዲህ ያው ባለቤቴ ህክማ ሸምሰዴን ትባላለች እሷ ከመጣች በኋላ ብዙ ነገሮችን አቀላልኛለች ደስ የሚል ህይወት እየኖርኩ ነው አሁን ረመዳን ቅድም ያልኩህን ነገር የቤቱን ጣጣትቼ ስራ ሰራለሁ መጣለሁ ሌላውን ነገር ያው ቤት ውስጥ ይሟላል ማለት ነው ያው አሁን ቀላልው ነገሩ አሁን ላይ ደስ ይላል ደስ የሚል ነገር ላይ ብዙ ሰዎች የሚናገሩት ነገር ምንድነው አሁን የመጨረሻው ፓርተር ምናልባት የልጅነቱ ከቤት ጋስቶ ምናምን የምታሳልፈው ቤት ውስጥ ምግብ እንዳለ ያውቅ ብቻ ድባቡ ላይ ነው ትኩረት የምታደርገው ድባቡ ላይ ነው ትኩረት የምታደርገው ስትቀጥል ደግሞ በግል ለብሰ ላጤ ስትሆን ደግሞ ከስብ ላይ ነው በቃ በቃ ኢባዳውንም ማሳለፍ ፈልጋለህ እንዳልከው በጎን ደግሞ ወይኔ አሁን ደግሞ ለሰራ ነው እንደካም በኋላ እናም ከዛ ሳታስብ ወይ ምግብ ላይ መንገድ ላይ ባፈጥር ይችላል እናም ተብለ ታስባል አሁን ላይ ግን ስራህ ላይ ትኩረት አደርጋለህ ከዛ በኋላ እቤት ባለቤት ያለ የተሟላ ነገር ነው በቃ ተጋግዛችሁ ምናምን ታደርጉት ነገር ነው ይበዛ ያው ሾርባና ብስኩቶች ምናምን ማቅረብ ነው በቃ ስራ ሊኖር ይችላል ብቻ ቆንጆ የሆነ ሀያት ነው የምትኖረው እዚህ ላይ ልጅህም ስላለ ምናምን ነገር በጣም ደስ ይላል ደስ ይላል ስለ ከረመዳን ጋር ተያይዞ መልእክት ስለ ቋንቋ አለ እንዴ እኔ እንግዲህ ያው አማርኛ ተናጋሪ ነኝ ከዚህ ውጭ ኢትዮጵያ ውስጥ ያሉ ቋንቋዎች አልችልም በትምህርት ያገኘኋቸው ቋንቋዎች አሉ ያው በአማርኛ ብናገር ነው የሚሻለው ይመስለኛል የውጭ ሀገር ቋንቋዎች ናቸው እነዛ እንጂ አረብኛ እንግሊዘኛዎች አሉ ያው በትምህርት የተገኙ ስለሆኑ ተዋቸውና ወደ አማርኛ አማርኛ ይቻላል ችግር የለም በአማርኛ እንኳን አደረሳችሁ መልእክት እንዲሁም አፍታ መጠየቅ የምትፈልገው ሰው ካለ እንግዲህ ያው የልጅነት ጓደኞቼ እንዲሁም ደግሞ በስራ ዓለም ያገኘኋቸው ጓደኞቼ ማንኛውም እንግዲህ ኢትዮጵያዊ ሙስሊም እንኳን ለረመዳን በዓል በሰላም አደረሳችሁ ለማለት ወዳለሁ ይሄንን ረመዳን እንግዲህ የምትጠቀሙበት እንዲሆን ያው ዱዓዬ ነው እኔም እንድጠቀምበት ዱዓ እንድታደርጉልኝ ማጸናቸዋለሁ እንዲሁም ደግሞ እንግዲህ በስራ ዓለም ላይ ስንኖር ብዙ ገጠመኞች አሉ ማለት በስራ ላይ ተጋጫለህ ብዙ የምትከፋፈው ነገር ይኖርልና እኔ ምንም ማለት ሰው በድሎኛል ብዬ አላስብም በዚህ ሰዓት ሰዎች ጥሩ ነገሮች ነው የሚሉልኝ ከልጅነት ጀምሮ የህይወት ጣውረዶች ቢኖርብኝም ማለት የራስ እንትን ቢኖርም ሰው ልጅ በድሎኛል ብዬ አላስብም ስለዚህ እኔ ግን ብዙ ሰዎችን በድዬ ሊሆን ይችላል ስለዚህ በእያላችሁበት እንግዲህ የበደልኳችሁ ሰዎች ካላችሁ አፉ በሉኝ ነው ማለት ፈልጋለሁ ይሄኛው እድል ተቀበሉኝ ለኛም ብለናል እሺ ቀጥታ ወደ ጥያቄያችን ንግባ ቀጣይ ክፍል ላይም ስለምን እንጫወት ማለት ነው አንድ እንትን ነው የቀረው እንግዲህ በቃ እኮ እሺ ካንድ መርጣ 50 እሺ ካንድ መርጣ 50 አንድ አገኘው ማለት ተራ ቁጥር 1 እሺ 3 ነጥብ ላይ ነው ያላችሁት ያ ተመለሳችሁ ወደ 6 ነጥብ ተሻገራላችሁ ማለት ነው በጠና ህመም የማቀቁ ነብይ ማን ናቸው ወይንም ማን ነበር እንግዲህ ያው ከሰራ ያራራት ከነ ረመዳን ባረከመብን መንፈስ ወደ ጥያቄ ስለጣደን ያው አፉ ብለናልላ ሰከንድ ይደባችሁ ነው ማለት ነው ነብዩላህ አዩብ ናቸው አላህ አክበር መልሰሃዋል ተመልካቾቻችን ሆድሆድ መልቲ ሚዲያን ወክለው የመጡት ጋዜጠኛ ፋርሙዲን እንዲሁም ጋዜጠኛ አብዱራህማን ጣሃር አቡኑ 6 ነጥባቸውን ይዘው ሄደዋሉ ምንድነው እንትን ያላችሁ ነው ይመስል ምንድነው ያላችሁ አይነት ነገር አስተያየታችሁ ገና እንቀጥላለን ገና ነው ጅማሩ ነው ያነሱ ኸይር ኢንሻአላህ ለማንኛውም ከ6 ነጥብ ከፍ ምትሉበት ወደ ምልክት ውድድር እናልፋለን እናንተም ከ18 ከፍ ምትሉበት ወይንም ምትቆሙበትም ሊሆን ይችላል ኢንሻአላህ አላህ ከፍ ያድርገን ሁላችንንም በእኽላስ ማለት ነው ካፍታ ቆይታ በኋላ ወደ ምልክት ውድድር እንመለሳለን አብራችሁን ቆዩ رمضان ده حياتي شمع لمماتي يا ربي دعاتي تقبلها عطول رمضان
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መተናል። አጓጊ ወደ ሆነው የመልክት ውድድር ላይ እንገኛለን። 18 ነጥብ ነው ያላችሁ አይደል? አዎ። እንግዲህ 12 ነጥብ ነው በዚህ የመልክት ውድድር መያዝ ያለባችሁ 30 ትሆናላችሁ ማለት ነው። ኢንሻአላህ። እንዴት ነው? መጀመር እንችላለን? መርሃባ። ዝግጁ ናችሁ? ወደ ቲቪ መልከታት ስለማ ምሬ? እሺ፣ አንተ ነህ ያየው። እሺ፣ መቀየር ይቻላል። ያንዳንዱ 3 ነጥብ ማለት 30 ሰከንድ አላችሁ። ቃሉን መጠቀማት ይችላል። በፈለከው ንግግር እንዲናገር ማድረግ የእስልምና ሃይማኖትን የሚከተል ምንድን ነው የሚባለው? ሙእሚን ነው ነው የእስልምና እስላም ሃይማኖት ነው ተከታዩ ሙስሊም። አላሁ አክበር። መልሰው ምን አቆንጆ ነው። አይ አሪፍ ነው። ጥሩ ገለጻ ነው እየተጠቀምከ ያለው። ተመልካቾቻችን እናንተም በየቤታችሁ ሆናችሁ ዘና ፈታ ያላችሁ እንደሆነ ተስፋ እናደርጋለን። መቀጠል እንችላለን? እንችላለን። እሺ። ሰላት ሰከንድ አላችሁ። ምግብ መራብ፣ ምግብ መፈለግ መራብ ይባላል። ውሃ መጠማት ምን ይባላል? መጠማት ጥማት። አላሁ አክበር። መልሰዋል። ቆንጆ ገለጻ ነው። ባክሮን ደሞ ያሰብክ ነው አይደል? ለምን መልኩ ላስረዳው ይያል ከማለት ነው። رمضان ده حياتي شمع لمماتي يا ربي دعاتي تقبلها طول رمضان. ተመልካቾቻችን ካፍታቆይ ተባላ ተመልሰን መተናል። እንግዲህ የመልክት ድድሩ ላይ እንገኛለን። 24 ነጥብ ይዟሉ አሚርና አብዱ። 30 ነጥብ ለሚያዝ እንግዲህ እነዚህ ሁለት የመልክት ድድሮች መመለስ አለባችሁ ማለት ነው። ዝግጁ ናችሁ? ዝግጁ ነው። ወደ ቲቪ መመልከታት ስለም አንተ መልክት ስላለ 30 ሰከንድ አለ። እንቀጥል ይችላል? እሺ። አላህ የሚሰጠን ትርጉም አይቻለም። እሺ፣ መተርጎም ማለት አላህ የሚሰጠን ከአላህ የምናገኘው ነገር ምንድን ነው የሚባለው? ጥሩ ነገር ስንሰራ አማርኛው ምንድን ነው? አላህ የሚሰጠን አጥምት ከፈለው ይባላል። ምንድነው? አላሁ አክበር። ምንድነው ጀግራሞት እንተነስፈት? እሺ፣ ለማንኛውም 27 ነጥብ ላይ ትገኛላችሁ። 27 ነጥብ ላይ ትገኛላችሁ። እንቀጥል እንቀጥል። ዝግጁ ናችሁ? ዝግጁ። እሺ። መታው መምቻው ማነው? ሰውን ምንገልበት ነገር ምንድን ነው እሱ? ሌላኛው ምንድን ነው? አላሁ አክበር። 30 ነጥብ መታው ሰማሽ? እሺ፣ ቆንጆ ነው። 30 ነጥብ ይዛችኋል። ከአፍታ ቆይታ በኋላ ደግሞ እና አብዱራህማንን ይዘን እንመለሳለን ማለት ነው። እናንተ የምድብ ሁለት ለጊዜው 30 ነጥብ ይዛችኋል። 30 ነጥብ ማንም ማይደርስባችሁ ከሆነ የምድቡ አሸናፊ ሆናችሁ ከሌሎች ምድቦች ጋር ካለው የመጨረሻ ውድድር ይኖራችኋል ማለት ነው። ስለዚህ ካፍታ ቆይታ በኋላ እና አብዱራህማን ይዘን እንመጣለን። እናንተ ወደ ወንበራችሁ። رمضان ده حياتي شمع لمماتي يا ربي دعاتي تقبلها طول رمضان. ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መተናል። እንግዲህ ያው ከረጅም ሰው አጠገብ ቆሚ አጭር እንዳልመስላችሁ ለማንኛውም ካብራማን እኩልኝ። እሺ፣ ካፍታ ቆይታ በኋላ ተመልሰን መተናል። 6 ነጥብ ነው ያላችሁ አይደለ? አይደለም ዳንቻችን። እሺ፣ ለማንኛውም 18 ነጥብ ለማግኘት ሁሉንም የመልክት ውድድር መመለስ አለባችሁ ማለት ነው። እንቀጥል ቲቪ መልከታችን ማለት ጅን ያዛቸውን ሰዎች 30 ሰከንድ ነው ያላችሁ። ጅን ያዛቸውን ሰዎች ቁርአን በመቅራትም ለማስወጣት የሚደረገው ምንድነው? ሂደ አላሁ አክበር። ታዲያ ምንድነው? ደስ ይላል። ታዲያ ምንድነው? እሺ፣ 9 ነጥብ ይዛችኋል ማለት ነው። 9 ነጥብ ላይ ነን ያላችሁት። ወደ 12 ለማሳደግ እንቀጥል። እሺ። አንድ ነገር መሻት ምን ይባላል? መልስ ማለት ምኞት። ሌላ እንትን እንድሰጠኝ ስለምን ነው? 30 ሰከንድ ነው ያለው። ዱዓ አይደለ? ጸሎት። አስረዳኝ። የሆነ ነገር መፈለግ ቃልም መጠቀም አይቻለም። የሆነ ነገር መፈለግ ምንድነው የሚባለው? እንትን አለኝ ትላለህ እኮ። 30 ሰከንድ ሊያልቅ ነው። አልቋል። መመልከት ስለለፈዋል። ለማንኛውም እሺ፣ ትቀየራላችሁ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ማግኘት ከነበርባችሁ 6 ነጥብ 3 ነጥብ ይዛችኋል በመልክቱ ላይ ማለት ነው። ቀጣይ ሌላ አድላላችሁ 6 ነጥብ ምታገኙ በተቀየራችሁ ማለት ነው። 9 ነጥብ ላይ ትገኛላችሁ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። من ربنا نعمة
تامل كشاشين كارتا كويتا بحالة تامل سنة متنال برنامج يرمنان مرجعنا مزناني تسنة يملكت صافله نجني على ماشنو نقدر فات نعم إن شاء الله من دون بس أو دو لما قلتنا لا أشي لما قلت ما كتر تشالات ثلاثة سكن دلتش الله لين يا بالله أزنت من بلن قلت سؤالن كالله سمو تشاندونو بارمينيو الرحيم الرحمن زتنا زتين كتر. عند النجار سو فؤاد داش مهون يفلقال عند النجار سو مش هو النجار من دنو مشات أو يا ملص كبرت لا مالين بس ماي مالت أو لا مالين بس ماي سو ميل سو يعني سميت من بلا تقل سؤال بقالو لا ما نيوت منيوت الله أكبر الله أكبر تمل كاشتاتشين أسرة خلات نت أبيزو علو فأرض مهديننا عبد الرحمن طهر سلزي برنامجين بزي تناككال لما نيوم بزاريو برنامج لاي إن أميرنا عبدو غازتين أميرنا غازتين عبدو ثلاثة نت أبيزو عندي هم دمو بزاريو كفل لاي دمو فأرض مهديننا عبد الرحمن طهر أسرة خلات كفيزو علو كاتاي كنا أمير غاي درسات شوال مالتنا أميرنا أحمد ياجنانيال متنو نانته الزالين قدي كنا عبدو كابلة أشوكا سلاسة بلاي مجنة لباتو يزيم الدباشنة في المهون. غريبة يبتاشو هون يقومو تالويا سوالو ونيمكاترا لويا سوالو نمير نابدو كوريو سنة بتالو لمن يوم. Programmation and the Zihindamara يكادس نبسمن كنيون غريب. يساك ديكور سينيا ديكور نو كونجو يطلع يو إسلامي programmش لا يساتا مهابراتوشن بدوغو مالكي يجازي ميجن يساك ديكور كالب نمسكنالن زاري مزي program لاي and the Zihindinwa program diameter golinan مجنو getter hence alino. But it's a maritimo does he alba satuch hagarina yon alba satuchin. بنزا برنامج دنا استوكا بتسم يسطن سلام لبس في كلب دنا مسغنالن مگنياو دمو چرقوس يگبيا ماكل لاي نو ريتالنا ريتاش واننينت يزي برنامج واننينت شلماتوشنا يقربلن معناتنو بيتلاكابي يگنيال مجلس عربيان مجلسنا منطافوشنا زغاشتولنال يئدلت منياچ يهونالو ሁለቱንም معناتنا عربيان مجلسونو منطافوشنم واننو وددر يگيساتفبت ለት معناتنو برنامج ني مرحلاچو عبد الكريم مرزقني زا برودكشن كافي كاتيف ጋር በመተወር ይህ برنامج እንደናንተ ያደረሰ ይገኛል ቀጣይ ክፍል ክፍል 3 ላይ እስከምንገናኝ እኔ ኮድ ሰናበታለሁ እንግዶቼንም ከልብ አመሰግናለሁ እዚህ ድረስ ለመጣችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ رمضان ده حياتي شمع لمماتي يا ربي دعاتي تقبلها عطول رمضان رمضان ده حياتي شمع لمماتي يا ربي دعاتي تقبلها عطول رمضان ده رحمة من ربنا نعمة بيحل حياتنا ويفرش ورود